ጥያቄ ቁጥር 22 if the square of a number increased by 2 times the number is equal to 6 times the number increased by 12 which one of the following is the possible value of the number okay እዚህ ጋር አንድ number አለ ያ number square ተደርጎ number ላይ number በሁለት ተባስቶ ሲጨመርበት ከምን ጋር እኩል ነው ተብለናል number በ6 ተባስቶ 12 ሲጨመርበት ጋር እኩል ነው ይሄ given ነው የጠየቅነው ምንድነው የዛ number possible value ከነዚህ ከተሰጡ ምርጫዎች ውስጥ የትኛው ነው ሊሆን የሚችለው ነው number አለን ያ number square ይደረጋል square ተደረገው ላይ number በሁለት ተባስቶ ይጨመርበታል ይሄ ከምን ጋር እኩል ነው number በ6 ተባስቶ 12 ይጨመርበት ጋር እኩል ነው እና የዚህ number possible value ከነዚህ ከተሰጡ ምርጫዎች ውስጥ የትኛው ነው ሶሉሽኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ ይሄ ጥያቄ word problem ነው ማለትም ጥያቄው in words ወይም በቃላት ነው የተሰጠው የተገለጸው የሚጠበቀበት ምንድነው ይሄንን word problem ወደ mathematical expression ቀይረን solve እንድናደርገው ነው word problem ደግሞ በሚያጋጥመን ጊዜ ትልቁ የሚያስፈልገን skill ምንድነው የተሰጠን word problem ወደ mathematical equation መቀየር ነው ስለዚህ እንደዚህ አይነት ጥያቄ በሚያጋጥመን ጊዜ መጀመሪያ ምንድነው ማድረግ ያለብን እያንዳንዱን ፍሬዞች ወደ mathematical expression መቀየር ነው ያለብን ለምሳሌ እዚህ ጋር አሁን square of a number 2 times the number 6 times the number እነዚህ ምንድናቸው like ፍሬዞቹ ናቸው ወደ mathematical expression መቀየር ያለባቸው ማለት ነው እነዚህን ከቀየርን ከዛ በመቀጠል mathematical operationዎችን እናስቀባለን then equationውን solve ማድረግ ነው ያ ደግሞ ቀላል ነው አንዴ word problemን ወደ mathematical equation ከቀየርን በኋላ solve ማድረጉ በጣም simple ነው የሚሆነው ስለዚህ ለዚህ ጥያቄ ጊዜ መጀመሪያ let's say the number is x numberውን x እንበለው ከዛ እያንዳንዱን ፍሬዞች mathematical expression እንፈልግላቸው square of a number መጀመሪያ square of a number አሁን numberውን x ብለናል አይደል? ስለዚህ square of a number ደግሞ ምን ይሆናል? x square ይሆናል። በመቀጠል 2 times the number 2 times the number ምን ይሆናል? numberው x ከሆነ 2 times the number ምን ይሆናል? 2x ይሆናል። በመቀጠል 6 times the number አለን። ያንዳንዷን ፍሬዝ ያወጣን mathematical expression እንፈልግላቸዋለን 6 times the number ማለት ነው numberው x ከሆነ 6 times the number 6x ይሆናል ሌላ ምን አለን 12 አለን 12 ደግሞ ያው 12 ነው 12 ይኖራል ማለት ነው እዚህ ጋር ስለዚህ አሁን እዚህ ጋር መጀመሪያ ያንዳንዱን ፍሬዝ አውጥተን mathematical expression ሰጠናቸዋል square of a number x square 2 times the number 2x 6 times the number 6x 12 ያው 12 ነው ኦኬ አሁን ፍሬዞቹን ወደ mathematical expression ቀይረናል አሁን ኦፕሬሽኖቹን እንጨምራለን እዚህ ጋር square of a number increased by 2 times the number ማለት ነው ማለት ነው x square increased by 2x ማለት ነው ይሄ ደግሞ ማለት x square plus 2x ማለት ነው increase ማለት ምንድነው addition ነው similarly እዚህ ጋርም 6 times the number increased by 12 ማለት ነው 6x increased by 12 ማለት ነው which means 6x plus 12 ማለት ነው አንድ ነገር ይቀረናል ሁለቱን አሁን እዚህ ጋር አንድ ኤክስፕሬሽን አለን እዚህ ጋር አንድ ኤክስፕሬሽን አለን ሁለቱን የሚያስተሳስር ኤክስፕሬሽን ይቀረናል ምንድነው እዚህ ጋር square of a number increased by 2 times the number is equals to 6 times the number increased by 12 is equals to ይላል እዚህ ጋር ይሄ ደግሞ ማለት ነው x square plus 2x is equals to 6x plus 12 ማለት ነው አሁን እዚህ ጋር ምንድነው mathematical equation አግኝተናል ስለዚህ xን ለማግኘት ይሄንን solve ማድረግ ነው የሚጠበቅብን ማለት ነው ይሄ ደግሞ ሲምፕል ነው አሁን ይሄንን solve እናርክ ይሄም ይሆናል x² + 2x በዚህ በቀኝ በኩል ያሉትን ኤክስፕሬሽኖች ወደ ግራ እናምጣቸው ምን ይሆናል 6 - 6x - 12 = 0 ይሆናል ደግሞ x² - 4x - 12 = 0 አሁን እዚህ ጋር እንደምታዩት ምንድነው ኳድራቲክ ኢኩዌሽን ነው ስለዚህ ያው በሁለት መንገድ መፈለግ እንችላለን ከፈለጋችሁ - b + or - b² - 4ac / 2a ብላችሁ መፈለግ ትችላላችሁ or ፋክተር ማድረግ እንችላለን more እንደውም ፋክተር ማድረግ ይቀላል ፋክተር ለማድረግ ደግሞ ሲደመሩ -4 ሲባዙ ደግሞ -12 የሚሰጡ ሁለት ቁጥሮች መፈለግ ነው እነሱም -6 እና 2 አይደል -6 + 2 -4 ነው -6 times 2 -12 ነው ስለዚህ x - 6 ፋክተር ስናደርገው x + 2 = 0 ይሆናል ይሄ ደግሞ ማለት ነው x = 6 and x = -2 ይሰጠናል ማለት ነው ያው በዚህም ሶልቭ ብታደርጉት የምታገኙት ተመሳሳይ ነገር ነው ስለዚህ የx value እዚህ ጋር which of the following is the possible value of the number ነው የተባለው ስለዚህ 6ም -2ም ይሆናል ምርጫው ላይ ግን የተሰጠን የትኛው ነው 6 ነው ስለዚህ መልሳችን a ይሆናል ማለት ነው ስለዚህ እንደዚህ አይነት የወርድ ፕሮብሌም በሚያጋጥማችሁ ጊዜ መጀመሪያ እያንዳንዱን ፍሬዞች ወደ ማቴማቲካል ኤክስፕሬሽን ቀይሯቸው ዜን ኦፕሬሽኖቹን ኢንክሉድ አድርጓቸው ዜን ኢኩዌሽኑን ሶልቭ ማድረግ ነው